ተክቢር ሙስሊሞች والله ይሄን ቪዲዮ እንዳታሳለፉት ታተርፉበታላችሁ ከዛ በፊት ግን ስንቶቻችንን አይናችንን ስንት ቦታ ስናይበት ምንለው እነዚህ ህፃናት የምትታዩአቸው ግን والله ቁርአን ሲቀሩ ነው የሚሉት ይሄንን ታውቃላችሁ ግን በሀገራችን ኢትዮጵያ የመጀመሪያው የሆነው የአይነ ስውራን ወይም ማየት የተሳናቸው የህፃናት የቁርአን ማዕከል እንዳለ ቁርአን የሚያፈዙበት ዛሬ እንግድነት ተጠርተን ሄደን ነበር ከአዲስ አበባ ወጣ ብላ ወደምትገኘው ቡራዩ ከተማ ነበር ቦታው ላይ ስንደርስ ደግሞ ካሰብነው በላይ በጣም እጅግ በጣም ልባችን የነካና ብዙዎች ያለቀሱበት ነበር ሁላችሁም ሄዳችሁ ብትጎበኙ ተጋብዛችኋለሁ ቅዳሜና እሁድ ፍሪ ስኮኑ እነሱ ጋር ጊዜ ማሳለፍ እንዲሁም ደግሞ በቻላችሁት የባካካውን ተዚህ ጋር በመተመለከቱት በወር ተቆራጭ አርጉ ወይም በስልክ ቁጥራቸው ደውላችሁ አለን በሏቸው እይታነስቶ ጀነሙ ألمن بطاي حتمو عند سنس قطره تقوين دكتير كسره እብዱ ሞተረኛ በኢትዮጵያ ማስተር ነው በቴኳንዶ የስፖርት ዘርፍ የጥቁር ቀበቶ ላይ የደረሰ ሰውነቱ እንደ ፕላስቲክ የሚተጣጣፍለት አብነት ከበደ ይባላል የሚያሳያቸው ትርኢቶችና የሞተር ላይ ድንቅ ድርጊቶች ብዙዎችን ያስገረመ ይገኛል የደቡብ ክልል ፍሬ የሆነው አብነት የተለያዩ የሞተር ላይ ትርኢቶችን ከማሳየቱ በፊት እጅግ በጣም የሚታወቅበት ስራው የማርሻል አርት ነው በዚህ ሙያው የተለያዩ ስልጠናዎችን የሚያሰለጥን ሲሆን በተለይ በማህበራዊ ሚዲያ የታወቀ የመጣው በሞተር ላይ በሚያሳየው የተለዩና ሊሞከሩ ከባድ በሆኑ ትርኢቶች ነው የተለያዩ ባህላዊ አልባሳትን እየለበሰ አብዛኛውን ጊዜ ደግሞ በሀገሩ ባንዲራ እያሸበረቀ ቲሸርቶችን በመልበስ የሚያሳያቸው ትርኢቶች ወይ ግሩም እያሰኘለት ይገኛል አብነት ምንም አይሳነው በሞተሩ ላይ ልዩ ስልጣን ያለው ነው የሚመስለው የቤት በግ መስል ሲጠራት የምትመጣ ሲጠዋት የምትሄድ ትመስላለች በሞተሯ ላይ ቢያሻው ቀጥ ብሎ እንደ ስልክ እንጨት ይቆማል ሲያሻው በአንድ ጎን ከፈለገም ወርዶ የኋላውን ጭራ ይዞ እየሮጠ ይከተላታል ደግሞ እኮ የሩጫው ፍጥነት ለምን በሩጫ ማይወክለንም ያሰኛል ትርኢቱን በሚያሳይበት ስፍራ ሁሉ አንዳንዴም እጅግ አደገኛ በሆነ ሁኔታ ዙሪያውን ከበውት ይመለከቱታል ይህ ደግሞ ሞተሯ ከእጁ ብታመልጠው ምን ያህል ከባድ ጉዳት ሊያስከትል እንደሚችል ማሰብ ነው በአንድ መድረክ ላይ አውቆ ይልቀቃት አሊያም አምልጣው በማይታወቅ ሁኔታ ጢሻ ለጢሻ ሞተሯ እሱ ከለዋ ወርዶ ስትገባ ታይታለች ሌላው የዚህ ሞተረኛና ማስተር የማርሻል አርት ባለሙያ አስደናቂው ችሎታ ሰው አስቀምጦ የሚያከናውነው ትርኢት ነው አንዳንዴም ሁለት ሰዎችን አስቀምጦ እንዳሻው ያደርጋታል ይህን አምኖ የተቀመጡትም እዚህ ጋር ሳይደነቁ አይታለፉም በሚያስገርም ሁኔታ የእሱን አደገኛ የሚመስል ትርኢት ተቀምጠው አብረውት ይከውናሉና አማኞች በችሎታው ያምኑታል ይገርማል